ሰላም የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ ስለ ጠልሰም ምን ያህል ያውቃሉ በሚል እንነጋገራለን። እስከ መጨረሻው አብራችሁ እንድትቆዩ ጋብዝኳችሁ። ጠልሰም የተለየ ኃይል ነው ወይም ጠልሰም የተለየ የኃይል ጥበብ ነው ስንል ትርጉሙ ደግሞ አምሳል፣ ውክልና እንዲሁም ማስዋብ ማለት ነው። ጠልሰም የተለየ ኃይል ያለው ጥበብ ነው ማለት ኢትዮጵያውያን ከሁለተኛው ክፍለ ዘመን ጀምሮ ይሰሩት የነበረ ጥበብ መሆኑ ይነገራል። ይህም ጥበብ በየገዳማቱ በብራናዎች ላይ አርፏል። የጠልሰም የጥበብ ኃይል ያላቸውን ቃላቶች፣ እጽዋት እንዲሁም ምልክቶች ይይዛል። የጠልሰም ስዕልም እነዚህን ኃይል ያላቸውን ቃላቶች፣ ምልክቶች እንዲሁም እጽዋትን በመጠቀም የሚሳል ነው። ጠልሰም ከመፈወስ በተጨማሪ ሰውን የመሰወር ግርማ ሞገስ የመስጠት በሰዎች ጫንቃ ላይ ለመስፈር የሚዳዳውን ሰይጣን ጋሻና ጦር በመሆን መከላከልና ማስጣል የሚያስችል ኃይል አለው ተብሎም ይታመናል። ይህም ማቃቤ ርዕስ ተብሎ ይጠራል። ስለሆነም ሰዎች አንገታቸው ላይ በአሸንክታብ መልክ በማሰራት ያስራሉ። ጠልሰም ረቂቅ የጥበብ ክህሎት እንደሆነ ይነገራል። አንድ ጠልሰም ፈቶ ለመተርጎም ትልቅ ጥበብን ይጠይቃል። ከነጥብ ጀምሮ እስከ ትልቁ የጠልሰም ማብቂያ ስዕል እያንዳንዷ ትርጉም ይኖራታል። የጠልሰም ኃይል በእጅ የማይዳሰስ በአይን የማይመረመር ስውር ኃይል አለው። ይህ ጥበብ ኃይል ከእግዚአብሔር በታች ነው፣ እግዚአብሔር ጥበብ ነውና።